بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد. وندموج توج، السلام عليكم ورحمة الله وبركاته. بزاري ولت الله سبحانه وتعالى قال لنايو لنما مارو يفلقنا ورئيس كبالفو بكتل هنيتا ولتنياون يا أربعين النووية ويم إمام النووي يتعفوت كهوناو ينبياوي توفيت ويم نققروش حديثوش وست أهونم عمر بن الخطاب بدقامي ياوراون حديث يهونال حديث سجمر عن عمر رضي الله تعالى عنه أيضا قال بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم إذ طلع علينا رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد حتى جلس إلى النبي صلى الله عليه وسلم فأسند ركبتيه إلى ركبتيه ووضع كفيه على فخذيه وقال يا محمد أخبرني عن الإسلام. يهنن بارت ويهنن كفل بمن نايبت وقت عمر بن الخطاب رضي الله عنه كنبي غارا صلى الله عليه وسلم عند غزي ذات يوم يميلو يعربيني النقاقر كألتات عند كان بلو كانون بول اندهنو بلو ساين ناقرو يمياس كمتوبت زدين كألتات عند كان كنبي غارا صلى الله عليه وسلم تك أمامتن بالنبت ساعت عند ساو رجل رجل ملو بعربية أهنم إذ طلع علينا رجل رجل بعربية أهنم نكرة يلوتال منم يما يتاوق ويم أغالي تابلو سووش بتلملو يما يوقوتي هنا ونسو رجل أكالي ما لسم عند سو بك على عند وند بك على إلان يزيهن سو بحري بمياس كمدو بتوقت منالو يلبسوا لبس بتعام نجح هنا تقولوا بتعام تقوري هنا إهن نجح يميلوم هنا تقولوا تقوري يميلو يميقل تساو من دلنا وبتعام عندنا نسوه هنا اللبابسنا تسددت على اللبابسنا يلبسوا ندازيوم دقمو تقولوا تقور نبارا سيلو اندازاو تقولوا لاي منم أينات يمر بابش ويم أبوارا ويم يمسح سلوث نجر منم أي تايبتم ندقنا دقمو ولا يعرفه منا أحدنا لا يرى عليه أثر السفر ألو مجمرة يا من قدن يملكت دقمو أي تايبتم يهسو ندزيه شك زنت أبلو بتقام قنجو هنا اللبابس ندزيهم تقروم تروي هنا አይነት ሁኔታ ላይ ያለ ሰው እንደገና ደግሞ የሰፈረኛ ምልክት የማይታይበት ምናልባት የሰው የማናቀው ስለሆነ ከሩቅ የመጣ ነው ብለን እንዳናስብ ከሩቅ የመጣ ሰው አይነት ምልክት የማይታይበት የሆነ ሰው ብቅ አለ አሉ። طلع يميلهم يا عربيኛው قال لك طلعت الشمس طلع البدر وين طلع الهلال بلن እንደምንነጋገረው እንደምንናገረው وين طلع القمر እንደምንለው بك نو يالو كمن قد بيمت عبت وقت ملكت على يوم على يوم يمساسلوتن ويم عبروت يمتاسو يلهم بيتشا بدنقت عطا قباتشو كتش نو يالو كذابو هلا منالو ودى نبيو صلى الله عليه وسلم تقابلو متانا قوش على يالو فأسند ركبتيه إلى ركبتيه هلتون قلبتوشون بما تقاقات عينات أكمامات تكمتا يراسون قلبتوج اندازيهم ووضع كفيه على فخذيه ولتون مدافوشون دقمو
ሁለቱ ታፋዎቹ ላይ ቁጭ አደረገ ይላል። እና ይሄን አቀማመጥ በተመለከተ አንዳንድ ነገሮችን ኢንሻአላህ በዝርዝር በመንመጣበት ወቅት እንነጋገራለን። የሐዲሱ ጅማሬ ላይ በይነማ የሚለው ቃል በይነ የሚለው ነው። ማ የምትለው ቃል በአረብኛ የተጨመረው በይነ ነህኑ ጁሉሱን የሚለው በቂ ነበር። እኛ ቁጭ ብለን ባለንበት ሁኔታ የሚለውን ይገልጻዋል። ነገር ግን በአረብኛ ማ የምትለውን ቃል የጨመሩት በይነማ የሚለው ማ ሊተውኪድ ነው። ነገሩን ጠበቅ ለማድረግና እንደዚህ አይነት መቀማመጥ በነበረበት ሰዓት ላይ ነውና የመጣው በሚል የበለጠ መጪውንም ሁኔታውንም ለማረጋጋት የሚጠቀሙበት የአረብኛ የአነጋገር ዘይቤ ነው። ከዚህ ሐዲስ ብዙ ነገሮችን መማማር ይቻላል። ግን በጣም ትልቁና በተለይ እንደዚህ ባለንበት አካባቢ ላይ እንደ አንድ ህብረተሰብ፣ እንደ ቤተሰብ፣ እንደ ኮሚኒቲ ወይም እንደ አንድ የአካባቢ ሰዎች በአንድ ቦታ ላይ በተለይ ከሀገራችን ርቀን የምንኖር ሰዎች ከምንነጋገርባቸው ነገሮች ወይም ነጥቦች አንዱ የነቢዩ ሰለላሁ ዐለይሂ ወሰለም ሱና፣ የነቢዩ ሰለላሁ ዐለይሂ ወሰለም ቅድሚያ ከሚሰጧቸው ተግባሮች ውስጥ ተቀምጦ መማማር የሚለው መሆኑን ያሳየናል። ለዛሬ እዚህ ቦታ ላይ ትንሽ ቆም ብዬ ላይ የምፈልገው ተቀምጦ ደግሞ ወይም ቁጭ ብለው አብረው ለመማማር ደግሞ ምን ያስፈልጋል? ቦታ ያስፈልጋል። በቦታ ደረጃ ነቢዩ ሰለላሁ ዐለይሂ ወሰለም የመረጡትና የሚፈልጉት የነበረው የት ነው? መስጂድን ነው፣ ሁልጊዜ ማለት ነው። ለዚህም ነው ከነቢዩላህ ኢብራሂም ዐለይሂ ሰላም ሱና የተወሰደው። አላህ ሱብሓነሁ ወተዓላ በቁርአኑ ላይ በጣም አጥብቆ የገለጸው ሱረቱል በቀራ ላይ እንደዚሁም ሱረቱ ኢብራሂም መጨረሻው ላይ እንደዚሁም ሱረቱል አንቢያ ሌሎቹም እንደዚሁም ብዙ ሱራዎች ላይ የነቢዩላህ ኢብራሂምን ታሪክ በሚያስቀምጥበት ወቅት ነቢዩላህ ኢብራሂም ዐለይሂ ሰላም በሕይወታቸው ትልቅ ቦታ ሰጥተው የነበረው ለመስጊድ እንደነበረ ያሳያል። ሱረቱል በቀራ ላይ ወኢዝ የርፈዑ ኢብራሂሙ አልቀዋዒደ ሚነል በይቲ ወኢስማዒሉ ረበና ተቀበል ሚና ኢነከ አንተ ሰሚዑ ልዓሊም። ካዕባን በሚገነቡበት ወቅት የነበረውን ሁኔታ አላህ ስብሓነሁ ወተዓላ ከኢስማዒል ጋር ሆነው አብረው የካዕባን ካብ ከፍ አድርገው እንደዚሁም ደግሞ ምሰሶውን ግድግዳውን ያገነባባቸውን ሁኔታና እሱንም እየገነቡ ይሉት የነበሩትን ነገሮች አላህ ስብሓነሁ ወተዓላ ያስቀምጥልናል። በሌላ ቦታ ላይ አላህ ስብሓነሁ ወተዓላ እዛው ሱረቱ አልበቀራ ላይ وَإِذْ قَالَ إِبْرَاهِيمُ رَبِّ اجْعَلْ هَذَا بَلَدًا آمِنًا የሚለውን የቁርአን አያት በሚጠቅስበት ወቅት ከሱ ቀደም ብሎ ይላል وَإِذْ جَعَلْنَا الْبَيْتَ مَثَابَةً لِلنَّاسِ وَإِذْ جَعَلْنَا الْبَيْتَ مَثَابَةً لِلنَّاسِ نجم نبو إبراهيم نا إسماعيل أن طهر بيتي للطائفين والعاكفين والركع السجود لا ኢብራሂምንና ኢስማኢልን ቤቴን ይላል አላህ ሱብሓነሁ ወተዓላ የአላህን ሱብሓነሁ ወተዓላ ቤት እንዲያጸዱት እንዲያስተካክሉት እንዲያበጁትና ለሰጋጆችና ውስጡ አላህን ሱብሓነሁ ወተዓላ ለሚያመልኩ ሰዎች ምቹ እንዲያደርጉት አዘዝናቸው ይላል አላህ ሱብሓነሁ ወተዓላ ወይም ባደረግንበት ጊዜ ይላል ወኢዝ ጀዐልነ አልበይተ መታበተን ሊናሲ ወአምና ወተኺዙ ሚን መቃሚ ኢብራሂም ሙሰላ ወአሂድና إلى إبراهيم وإسماعيل أن طهر بيتي للطائفين والعاكفين والركع السجود انقديه يا مسجد اندزي تكمتو يميما ما ربت بوتا أسفل لقنة بتملكتا الله سبحانه وتعالى بزو بوتا لاي بقرآن لاي تكسولن بإبراهيم بكولن نعلم إبراهيم عليه السلام اندزي عينة أحوال كتكسبو هلانو من ميلو الله سبحانه وتعالى ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين إبراهيم عليه السلام يسون من قدتتو يسون أقتجع ستو ودليل نقر كفلق سو يبلت تلالا سو يتقين يالي لالله سبحانه ومن يرغب عن ملة إبراهيم يا إبراهيم من قد كمكة الشلا يبيل مالت
ومن يرغب مالت አስፈላጊ አይደለም ብሎ የታወ ማለት ነው ወይም ከዛ ከነብዩላህ ኢብራሂም አከሄድና አቅጣጫ የሳተ ሰው ማለት ነው ይሄንን መንገድ ስቶ ሌላ አይነት አቅጣጫ ከመሄድ ሰው የበለጠ ተላላ ሰው ሞኝ ሰው የታለ ይላል አላህ Subhanahu Ta'ala ኢላ መን ሰፊሃ ነፍሰህ ነፍሱን ያጃጃለ የረሳ ነፍሱን የዘነጋ ሰው ካልሆነ በስተቀር ማለት ነው ኢላ መን ሰፊሃ ነፍሰህ ወለቀد اصطفيناه في الدنيا بدنيا لي نبي الله ابراهيم مرتنا الى الله سبحانه وتعالى ولقد اصطفيناه في الدنيا وانه في الاخره لمن الصالحين وما ترشام كصالحوچ نو الى الله سبحانه وتعالى لذلك بليلا اياتوش لي الله سبحانه وتعالى اتبع مله ابراهيم حنيفا يا نبي الله ابراهيم من قد تكتل بلو الله سبحانه وتعالى نبي راساتشو يازاتشوال قل هذه سبيل قل انني هداني الى صراط مستقيم قل انني هداني ربي الى صراط مستقيم دينا قيما مله ابراهيم حنيفا ومن مله ابراهيم عليه السلام الاهتمام بالمساجد والاهتمام بالصلاه والجلوس مع ابنائه وذرياته في مكان ليتعلم الدين وليعلم الدين دين لممار دين لمستمر دينون لماستلالف اندال جينيريشنون كدينو غارا لمياز تلك ينيا انستيتيوت تلك بوتا تبلو كميتاسبو بسلمنا مندنا مسجدنا سلازي اني بوتا مسجدوچ مسفافاتاچو مسجدوچ مسراتاچو مسجدوچ مقواقواماچو بتام وساننا اسفلاغي مهونون يديناچن وانا مهونون لنا يگبال لذي نو نبي صلى الله عليه وسلم يمجمراو مكه መዲና ሲሄዱ እና ሁኔታው ሲመቻችላቸው የመጀመሪያ ያደረጉት ነገር ነው መስጂድ ቁባ ነው ቤት አልሰሩ ምን አላሉ ኢቭን ዱንካናቸው እንኳን አልሰሩ መስጂድ ነው የሰሩት ቁባ ያው ወደ ገና እየሄዱ ነው መንገድ ላይ ነው እዛው ስለአደሩ ብቻ መስጂድ ሰሩ ان اول بيت وضع للناس ببكه مباركا كاملا يا الله سبحانه وتعالى بيت قتلوا ሁለተኛ በአንደኛነት መስጂድ የሚታወቀው የት ነው የቁባ መስጂድ لمسجد أسس على التقوى من أول يوم لوان هو أحق أن تقوم فيه بتقوى لي بالله سبحانه وتعالى فراتش عليه تمسرته يتسرى بيت مالته ممكناته مسجد سيبال بزوك زيك الله قال سبحانه وتعالى يتأذن لا الله سبحانه وتعالى تبلو من جنبانه يرسل هنا كذا بوالا ودى بيتاتشو ودى مدينة دمو بيتاتشو أكابي كهيدو بوالا أهنم أبو أيوب الأنصاري قال ያውም አንተ ከታች ተኛለህ አንተ ከላይ ተኛለህ እየተባባሉ በጣም በጠባብ ቤት ማለት ነው ቆጥ ላይ አቡ አዩብ አልአንሳሪ እሱ ከላይ ሆኖ ነብዩ ሰለላሁ ዐለይሂ ወሰለም ከስር ተኝተው ከዛ እንዴት ይላታል ከሚስቱ ጋር ያወራ ነብዩ ሰለላሁ ዐለይሂ ወሰለም ከስር ተኝተው እኛ ከላይ ነው ከያለ ነው ነብዩ ላይ ሰለላሁ እንዴት ይሆናል መተው ይነግሯቸዋል ያ ረሱላህ እኛ ከላይ እንሁን እኛ ከታች እንሁን አንተ ደግሞ ከላይ ተኛ ሲሏቸው ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ላ እኔ እንግዳይ መጣብኛል እንግዳይ በዛብኛል ስለዚህ እኔ ከታች ሆናለሁ ብሎ ታች ሆኖ ይላል ነብዩ ሰለላሁ ዐለይሂ ወሰለም ይሄ አንዳንድ በሲራ ላይ ከመናነባቸው ነገሮች ነው ለማንኛውም ነብዩ ሰለላሁ ዐለይሂ ወሰለም ይሄን እንደዚህ አይነት ሁኔታ ላይ ይያሉ እንኳን ግን የመጀመሪያ ስራ ያደረጉት ግን ምንድነው መስጂዳቸው ነው የሰሩት ስለዚህ ማንኛውም ኮሚኒቲ ቤቱ አካባቢ መስጂድ የሌለው ሰው ቤቱ አካባቢ በየጊዜው በቃ በየአምስቱ ወቅት ሶላት ወይም በተቻለው ጊዜ ልጆቹን ያዘ ስራ ምንም አቆመው የሚማማሩበት ዲናቸውን የሚወያዩበት ዲናቸውን የሚማማሩበት ቦታ የሌላቸው ከሆነ በጣም ኪሳራ ውስጥ ናቸው አደጋ ውስጥ ናቸው ልጆቻቸውም ዘራቸውም በጣም የማይሆኑ አቅጣጫዎችን ያዙ ነው የሚሄዱት ማለት ነው ስለዚህ ልጆቹ ይሄንን ጊዜያቸውን የሚያጣብባቸውና ይሄን ጊዜያቸውን የሚወስድባቸው ከሌለ ወደ ምንድነው የሚሄዱት ብዙ ጊዜ እና ያለና ያሁኑ ዘር ያሁኑ ትውልድ ልጆች ብዙ ጊዜያቸውን የሚያጠፉት በመጥፎ ልጆች ጋር አብሮ ሌላ ቦታ ላይ የተለያዩ አይነት ጫዋታዎችን በመጫወት ሌላው በጣም ብዙ ሰዓታቸውን ሙዚቃ በመስማት ጆሮአቸው ላይ ይሄን ሞባይል ወጥረው ወይም ከተው ቀኑ ሙሉ አንዳንዴም በጣም ብዙ ሰዓት ረፍት ሰዓታቸውን ብዙ ጊዜ ሙዚቃዎች በመስማት የተለያዩ አይነት ምንም ለነሱም ለአኺራም ለዱንያም የማይጠቅም የሆኑ የተለያዩ ጌሞችን የተለያዩ ነገሮችን በመጫወት ነው የሚያሳልፉት ስለዚህ ይሄን ጊዜያቸውን እየተሻማን እየወሰንባቸው የምንማማርበት ሁኔታ መፍጠር አለበት እኔ በዛሬ እንዳጋጣሚ ሱብሃንአላህ በጣም ስላስተዋወስኩት ነው ሐጂ ኑሩ ሙሳን አላህ ይርሐመው حاجي نور وموسى
هل جزي كمغرب صلاة بهلا مالت مغرب لك صلاة سيدرس مسجدوش لاي بمولو بيك أنو مالت يتلاقيو مسجدوش لاي بكن بكن بروغراموش نبروت كدامي هاجي زينو مسجد نبر بروغرامو جمعة كان هاجي نوس نبر بروغرامو هاموس كان بلال مسجد نبر بروغرامو أهود أنوار مسجد نبر بروغرامو ندازيوم عند كان I think روبو يمساسلوث انت لاي مكاني سانبرا نا يمين مچو سو هلو بوتا لاي يهيني سامان جن بيان سجن اياك كبايا كبابي ودقمو يالو تسوش بمولو مغرب لاي سوكات شون زقو منالو كتتا ودا مسجدي متونا بات اهام دس بميل تافاج اندبت دس بميل يا نبي الله إبراهيم تاريك نتنزم بلاي يا نبي الله عيسى تاريك يا أولو العزم بتالي عمستوش ونبياتوش تاريك ይናገር ነበር እና ሰው ሁሉ ተሰብስቦ ሰው ሁሉ ክትት ብሎ በቃ ሰራውን ሁሉ አቆሞ ይሰማው ነበር ይማር ነበር ያ አይነት ትውልድ እንፈልጋለን አሁንም ሁሉ ጊዜም የሚያስፈልገ ነብዩ ሰለላሁ ዐለይሂ ወሰለም ህዝቦቻቸውን የሚያሰለጥኑት የሚያስተምሩት የሚወያዩት አይምሮአቸውን የሚያድሱላቸውና ባላንስ የሚያደርጉላቸው በመንደን ነው የሚያጋጥማቸው ነገሮች በሙሉ መልስ የሚሰጡበት ወህዩን የሚነግሩበት የሆነው ስግዳቸው ነው ለዚህ መስጊዳቸው ወይ እንደዚህ አይነት መሰባሰቢያ ቦታዎቻቸው ግዴታ ማዘጋጀት አለባቸው ሙስሊሞች ለዚህ ነው በይነማ ነህኑ ጁሉሱን عند رسول الله ከሚለው እንማራለን ቁጭ ይላሉ ይማማራሉ ይሄን የማያደርጉ ከሆነ ግን በምን ሰዓታቸው ነው በምን ሁኔታቸው ነው ዲናቸውን የሚያውቁት ይሄ አንደኛው ነው ሁለተኛ إذ طلع علينا رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد حتى جلس إلى النبي صلى الله عليه وسلم ودى النبي صلى الله عليه وسلم يمتعون سودقمو باهري بمن نايبت وقت بتعب لبسو نج هنا نج يميلو لمن ملكتنا بتعب صدو لمهون تلك هنا ملكتنا عند سو نج لبس كلبسه تنشم قوشاشا بيون كعرفهبت يتايال سلازي قوشاشا داينكاو بتام يتنققال معناته نا ينصحنا يا طرات ملكت نو سلازي بزو غزي نتش لبس بزيه نو يتنسا نو عندان علماوچ نتش لبس كحلوم لبسوچ يتشاله يتودده نو يلالو قالو تحديثوچ نو عندانوچو سنام نو اسك مالات يدرسالو نغرغن باللبابس درجه بمساسلوت يتيازوتن عندان علماوچ بتلاي اصول الفقه لاي بمنماربت وقت ايه بهالاچو ينصحنا ملكت بلاو الناسو يادرغواچو نغروش ناچو سلازي اندي هاغرونا اندي اكبابيو صدات نو نصات نو ايهي نو ينصحنا ملكت تبلو ميتايون نغر مادرغو تغبي يهونال معناتنو كدينو غا يميغاچ يهونا نغر اسكليلو درس معناتنو سلا غن باطق علاي غن منن ياساينال نصاتن صداتن ياساينال بصدات زوريا راسون يچاله تمرت ميفلق نو ان شاء الله ليلا غزي بسفيو سلا سلازي غداي لنا غير نچلالن ليلاو سويو متى بميلبت وقتم يمنمارو نغر ሁል ጊዜ የምንማርበት ቦታ ላይ ኮሚትድ ሆነን ጊዜያችንን በደም ፕሮግራም አድርገን ሰዓታችንን ወስነን ወጣ ገባ ሳንል በስነ ስርዓቱ ይህ ፕሮግራሜ ነው ለአላህ ብዬ የጀመርኩት ነው ማድረግ አለብኝ ይሄን ነገር ማወቅ አለብኝ ዲኔን ብለን ከምናወጣቸው የተለያየ የህይወት ፕሮግራማችን አንዱ ዲኔን የምማርበት ወይም ሃይማኖቴን የማውቅበት ፕሮግራም ብለን መወሰን እንዳለብን ነው የሚያሳየን ሌላው ይህ ብቅ አለ ያሉት ሰው ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ ጉልበቱ ላይ ጉልበቱና ጉልበቱን አስጠግቶ እንደዚሁም እጆቹን ታፋው ላይ አድርጎ ለከኛ አተህያቱ ወይም ደግሞ ሶላት በመሰግድበት ወቅት የመጨረሻ አቀማመጣችንን እንደምንቀመጠው አይነት አቀማመጥ ተቀመጠ የሚለው ብዙ ጊዜ ተባሪና አስተማሪ መሃል ያለውን የመከባበርና ያቀማመጥ ስርዓትንም በዛው ያስተምረናል በአጠቃላይ እንደዚህ መቀመጥ አለበት የሚለው ነገር ሳይሆን ዋናው ግን ሊታየን በደንብ ለመስማት ሚመቸውን አስተማሪውን በደንብ የሚከታተሉበት ሁኔታዎችን አስተካክለው እንዲቀመጡ የሚያሳይ መስላል ጅብሪል አለይሂ ሰላም በዚህ ሐዲስ መሰረት ይሰው ከዛ በኋላ ምን ይላሉ رجل اطلع علينا رجل ده قال لسكت عينت سو مالتنو كذا بوهلا من على يا محمد
محمد هوي بلو تتعرى إلان بزو قزي بعربوچو أكبابي يتلمدو النزيه كبالا غرا كبابي متوت سووچ كبالا غرا كبابي متوت سووچ نبيون صلى الله عليه وسلم البدوي بلو أچو ناچو ميمتوت نبيون صلى الله عليه وسلم يا رسول الله يمس هسلوت أيلوم يا نبي الله ميلون قال هاي تكاوم زنبلو يا محمد نو ميلوت النا السوم እንደዛው በደውዮቹ ለመምሰል ከዛ ከውጭ አካባቢ የመጡትን ሰዎች ለመምሰል ነው የሚለው አሉ። አንዳንዶቹ ደግሞ ይህ ሰው ወደፊት ጅብሪል አለይሂ ሰላም እንደሆነ ይነገራልና ጅብሪል አለይሂ ሰላም ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ለሱ ምንድናቸው እንደ ተማሪ ናቸው ምክንያቱም ከአላህ ሱብሓነሁ ወተዓላ ወህይ የሚያመጣላቸው እሱ ነው የመሳሰሉት ስለዚህ በጣም የሚያቀርባቸው ጓደኛቸው አስተማሪያቸው ስለሆነ ያ መሐመድ ብሎ ጠየቃቸው የሚል ትንታኔ የሚሰጠው አሉ። ግን ዋናውና ትልቁ ግን የሚያሳየው ያ መሐመድ ብሎ መጥራቱ እዚህ ጋር በዛ ጊዜ የተለመደው ራቅ ያሉ ሰዎች ሲመጡ የሚጠቀሙበት የሆነ አጠራር ስለሆነ ነው። ነገር ግን አላህ ሱብሓነሁ ወተዓላ በቁርአን ላይ በተለያየ ቦታ ላይ ያው ትንሽ አደብ እንድናደርግ ያ አዩሃ الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض ان تحبط اعمالكم وانتم لا تشعرون الله سبحانه وتعالى ان انت ارس برساچو እንደምትጠራሩት لا تجعلوا دعاء الرسول كدعاء بعضكم لبعض وان بعضكم بعضا عندچو عندچون እንደምትጠሩት አይነት አጠራር ارس برس አትጠራሩ የሚልም ሌላ የቁርአን አያት አለ ስለዚህ እንደዚሁም ደግሞ የበፊት እንዳልኳችሁ እነዚህ ከገጠር ምናም የመጡት ሰዎች ገጠር የገጠር አይነት አጠራር ነው የዋይ ተራራ ላይ ሆነው አንዱ እንደሚጠሩት አይነት ውጭ ላይ ራሱ ሆነው ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ ቁጭ ብለው ያ መሐመድ ብለው ውጭ ሆነው ይጠራሉ ከዛ ግን አላህ ሱብሓነሁ ወተዓላ ምን ይላቸዋል ወለው አንሁም ሰበሩ ሐታ ተخرج ኢለይሂም ለካነ ኸይራ ለሁም ኢላ ምን አለ ትንሽ ጠብቀው እስክትወጣ ድረስ ከዛ በኋላ ቢያናገሩ ምን ችግር ነበረው ይላል والله غفور رحيم الله ግን መሃሪ ነው በዚህ አላያዛቸውም الله سبحانه وتعالى በዚህ አይዛቸውም ይለናል ስለዚህ ይህ የሚያሳየን ምንድነው በዛ ጊዜ የነበሩት ገጠር አካባቢ የነበሩት ሰዎች የዚህ አይነትን አጠራር ይጠቀሙ ስለነበረ በዚህ አይነት መልኩ ነው እሱ የተጠቀመው ሌላው اخبرني عن الاسلام ከዛ በኋላ በቀጥታ يا محمد بلو نبي صلى الله عليه وسلم سمعتون رسول ميلون سايكت زبلو محمد قال بوالا يتأيكو تياكي من دنو أخبرني عن الإسلام سلا اسلمنا نقرين يا لاتشو وين إسلام يميلو نقر من دنو على لاتشو نبي صلى الله عليه وسلم زيقا يمياسا ينن يمن مارو نقر كزيقا بتقام أنكوار نقر ወሳይ ነገር ለህይወቱ በጣም አስፈላጊ የሆነ ነገር የዲን ወሳይ ነገር ያኔ ኢምፖርታንት ከሚባሉት ነጥቦች ነው የጠየቀው ማለት አን እስላም ከዛ ቀጥሎም የጠየቀው አን ኢማን የሚል ነው ከዛም ቀጥሎ የጠየቀው አን ኢህሳን የሚል ነው ሐዲሱን ኢንሻአላህ በዝርዝር እንመጣበታለን እነዚ ይርሐምከላህ እነዚ የጠየቃቸውን ነጥቦች እነዚ ያን የሚያነሳቸውን ነጥቦች በመናይበት ወቅት በሙሉ ክሪቲካል የሆኑ ወይ ወሳኝ የሆኑ በጣም አስፈላጊ የሆኑ በህይወት ላይ በጣም የሚጠቅሙት ከአኺራ ጋር ከዲኑ ጋር የተያያዘና በጣም ወሳኝ የሆነ ነገር ነው የሚጠይቀው ያለው በመጀመሪያ ከዚህ ሐዲስ ላይ አሁን ከዚህ ሁኔታ ምንማረው መጠየቅ የሚባለው ነገር በእስላም ወሳኝ መሆኑን ነው አላህ ሱብሃነሁ ወተዓላ በቁርአኑ ላይ ብዙ ቦታ ላይ ነው የስአሉነከ ያለ ያመጣው ለምን ሰሐባዎቹ ረዲየላሁ ዐንሁም መጀመሪያ የማይጠይቁት የሆነ ወሳኝ የሆኑ ነገሮችን አላህ ሱብሃነሁ ወተዓላ አዘነበባቸው ስለ ቂያማ ስለ መነሳት ቆም ስለ ሞቶ መነሳት ጥርጣሬ ያለባቸው እንዲወጣላቸው ይሄን ዩኒቨርስ እነሱንም ጨምሮ የፈጠረው ጌታ አላህ ሱብሃነሁ ወተዓላ አያት ነዚ ኢነ ፊ ኸልቅ ሰማዋት ወልአርድ ወኽትላፍ ሌይሊ ወነሃር የመሳሰሉት ነገሮች ወይም ወሰማኢ ወጣሪቅ አነጅሙ ታቂብ ኢን ኩሉ ነፍሲን ለማ ዓለይሃ ሓፊዝ ፈልየንዙር ልኢንሳኑ ሚማ ኹሊቅ ኹሊቀ ሚማኢን ዳፊቅ የኽሩጁ ምን በይን ሱልቢ ወተራኢብ በጣም በሚገርም ሁኔታ የተፈጠራችሁበት ሁኔታ ታቆታላችሁ ለመሆኑ ይሄ ከዚህ ከሰውነታችሁ የሚወጣው ፈሳሽ
ፈስፈንጥሮ የሚወጣ ምንም እዚህ ግባ የማይባል ፈሳሽ ከሱ እንደፈጠርኳችሁ ታቃላችሁ ይላል አላህ Subhanahu Wa Ta'ala በሚገባቸው ቋንቋ በደንብ አድርጎ መጀመራ ነግሯቸዋል ስለ መሬት የሚያርሱትን መሬት አለም ተራ ኢለል አፈلا ينظرون الى الابل كيف خلقت والى السماء كيف رفعت والى الجبال كيف نصبت والى الارض كيف سطحت በደንብ አድርጎ ግመላቸውን እንዲያዩ የመሳሰሉት ይሄ ተከሰላቸው ነገሮች በሙሉ አያቶቹን በሙሉ ገብቷቸው በቃ በደንብ ያ አላህ በቃ አውቀናል አሁን ልክ እንደምናይ ሆነ በደንብ ገብቶናል ሲሉ የዛኔ በቃ የሚያስፈልገው ነገር መጠየቅ ጀመሩ እሺ ምን እናርግ ይሄ ነገር እንዴት ይታያል ታዲያ ከምናደርጋቸው ነገሮች ይሄ ነገር ታዲያ ከአላህ ጋር Subhanahu Wa Ta'ala ይስማማሉ እያሉ በቃ እያንዳንዱ ነገር ከዛ በኋላ ምን ማድረግ ጀመሩ መጠየቅ ጀመሩ ايه نو كذي بوالا من لنا الله سبحانه وتعالى يسالونك عن الخمر والميسر لمثال سنايو قمارنا هي خمر متت منام يلو نغركو انيا كمن ماراچ يدين گوداي غار عبرو ميدو المسلانو سلازي تايقوحال من يسلا اسكي نغرن بلو نبي صلى الله عليه وسلم تايقوت الى يسالونك عن الانفال يسالونك عن الاهله سلا چرقا يسالونك عن المحيض سلا يور ابا يطيقوحال بورا ابا غزي كسيتوچاچين غا ديت نو مهون ياللبن بلو يطيقوحال سلازي اياندندو نغر واذا سالك عبادي عني قريب عني فاني قريب اجيب دعوه الداعي اذا دعان سلاني يطيقوحال انديت ادرغن النبي صلى الله عليه وسلم بنغرون حديث لاي من يلالو الله سبحانه وتعالى قرب نونا نان شوكاشوك ويس روق نو فنوناجي الله سبحانه وتعالى بعيد ويمرقنا ونفنناديه نجوهنا نطارا ويس قربنا وتنش نشوك عشك بلو طيقوا الى لذا ملس ستاتشو الله سبحانه وتعالى لذلك يسالونك يمي القران بس بتام بزبوتا ناغنيالن لمن لذي يقول يسالونك عن الشهر الحرام قتال فيه ب انذي ارات وروج الله سبحانه وتعالى يا طرنت يكلكلباتش وروجن بتملكته يطيقوهال ስለዚህ ይሄ አይነት ነገሮች በሙሉ የመጡት በደንብ ኢማኑ ሲገባቸው በደንብ ዲኑ ሲገባቸው ነው ስለዚህ በትክክል ዲኑ ላይ እነት አለሁበት የሚል ሰው ዲኑ ያሳስበኛል የሚል ሰው እያንዳንዱን ንቅስቀሳውን በሚያደርግበት ወቅት ምንም አይነት ነገር ሳይጠየቅ ያደርግ አላህ ይወደው ይሆን ነብዩ ሰለላሁ ዐለይሂ ወሰለም ይወደው ይሆን ሚስት ከባሏ ጋር ባላት ግንኙነት ምክንያቱም አላህ Subhanahu Wa Ta'ala فلا وربك لا يؤمنون حتى يحكموك فيما شجر بينهم اي حتى يسالون ويعرفون احكام ربهم مالتنا يا الله سبحانه وتعالى هك ياندندوان بميادرغواچو يا الهتلت هوتاچو لاي ايه نغر انديت نو بسلمنا انديت يتايال بلاو طيقاو كذا بوحالا يميسطاچو ملس دغمو سايشاكراچو مننا ميلو الله سبحانه وتعالى حتى يحكموك فيما شجر بينهم ثم لا يجدوا في انفسهم حرجا كذا بوحالا طيقوا دم ملس سيتطاتشو لباچو است منم عينت ترطارينا مننا ميبالو كبدت نغير سايسماچو حرج شاكارانا سايهونباچو غدايو ساياسچنقاچو انديت اندزي عينت فرد يسطبنال بلاو انت سايلو الله سبحانه وتعالى بفرد وفرد نبي صلى الله عليه وسلم بفرد وفرد منم بيهون لنيا خير انجي مدفو نغر ايدلم يميل بقي هنا اساساسب علاچو معناتنو بزي ملكو متطيق ياللبتنم نغر دغمو كزيو غارا تايزن يمنياو نغر وسان يهونو نغروچ በጣም ብዙ በጣም ለህይወታችን የሚያስፈልጉና ጠንካራ የሆኑ በጣም ብዙ ጉዳዮች ይያሉብን አንዳንድ ጊዜ ምን ጠይቃቸው ጥያቄዎች ራሳችንን እናውቃቸዋለን ጊዜ ማጥፊያ አንዳንዴ አልጠየቀም እንዳልባል ዝም ብዬ መጠየቅ አለብኝ ብለን የምንወረውራቸው ጥያቄዎች አሉ አንዳንዴ ደግሞ ዝም ብለን ለማታከት ይሄ ሰውዬ እስኪ ምን ይላል በዚህ ጉዳይ ላይ ባልሰራበትም ብሰራበትም እስኪ ይሄ ሰውዬ እንደው ደግሞ ስለዚህ ነገር ምን ይሊሆን ምናም ብለን እንደ ፈን ወይም እንደ ቀልድ አድርገን የምንጠይቃቸው ነገሮች አሉ ከእንደነዚህ አይነት ነገሮች ሁሉ የጸዱ የሆኑ ለመጠቀም ከጠየቅን ያችን የጠየቅናቸውን ነገሮች ለመማሪያ ምክንያቱም በሌላ ሐዲሶች ላይ ነብዩ ሰለላሁ ዐለይሂ ወሰለም አንዳንድ ነገሮች አሉ ለምሳሌ አላህ Subhanahu Wa Ta'ala ጉልህ አድርጎ ያስቀመጣቸው አንኳር የሆኑ ነገሮችን ሳንሰራ ግን አንዳንዴ በጣም
ዲቴል የሆኑና ዝርዝር ሆነው ምናልባትም በመጠየቃችን የተነሳኛ ላይ ራሳችን ላይ ምን ተመጠበት ሁኔታ እንዳለ ነብዩ ሰለላሁ ዐለይሂ ወሰለም ያሳያል። ለምሳሌ አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎቹ ረዲየላሁ ዐንሁም ስለ ሐጅ የነገሯቸው ሐጅ አድርጉ ሐጅ ማድረግ በጣም ወሳኝ ነው እናም ብለው ሲያስተምሯቸው አንዱ እጁን አነሳና አፊ ኩሊ ዓሚን ያ ረሱላህ አላቸው ሰለላሁ ዐለይሂ ወሰለም ሁሉ አመት ላይ ነው ወይ ምናደርገው አላቸው ሁሉ አመት ላይ ነው ወይ ምናደርገው ሳቸው በእድሜ ልካቸው አንድ ያድርጉ ብለው ተናግረዋል በግልጽ ግን ሰውየው እንደገና እጁን አንስቶ ሁሌ በየአመቱ ማረግ አለብን ወይ ብሎ ጠየቃቸው ነብዩ ሰለላሁ ዐለይሂ ወሰለም ዝም አሉት ያው እንዳልሰማ ሆኖ አለፉት አሁንም እጁን አነሳና አፊ ኩሊ ዓሚን ያ ረሱላህ በየአመቱ ነው ወይ ይላቸዋል አሁንም ዝም ይሉታል በጣም ሲያጠብቅባቸው ጊዜ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም ዘሩኒ ማ ተረክቱኩም እኔ ችላ ስላችሁ መጠየቅ የሌለበት ነው ብዬ አለፍ ስላችሁ ችላ በሉ ተው ለቀቅ አድርጉ አሉ ነብዩ ሰለላሁ ዐለይሂ ወሰለም እና አታጥብቁ ምክንያቱም ከዚህ በፊት የነበሩት ኡመቶች እንደዚህ ያልሆነ አይነት ነገሮችን በመጠየቅ ነቢያቶቻቸውን በማድረቅ ለማድረቅ በሚል ልያ እየጠየቁ ነው ወደ የገቡትና እናንተም ዘሩኒ ማ ተረክቱኩም فإنما أهلك الذين من كان قبلكم ويمكن أن تفيت ينبروت حزبوج يطفوتنا شجر است يغبوت كثرة مسائلهم واختلافهم على أنبيائهم واختلافهم على أنبيائهم نبياتوچ لاينا نبياتوچاچون هون بلو لمقارن نبياتوچاچون هون بلو لماسچجرنا لاندان يالهونه نغر تناغرو بلو ستا غبا لمادرك غونچ الفا يهونه ጥያቄዎችን ያናሱ ሲያዳርቁ ነውና እኔንም እንደዛ አታድርቁኝ ብለው ነብዩ ሰለላሁ ዐለይሂ ወሰለም ከመለሱ በኋላ ምን አሉ ለው ቁልቱ نعم ለወጀበት አሉ ነብዩ ሰለላሁ ዐለይሂ ወሰለም አሁን እኮ አዎ ብል አዎ በቃ ልክ ነው በየአመቱ ነው ብል አላህ Subhanahu Wa Ta'ala ወጅብ ያደርገውና ወለም استطعتم አሉ ከዛ በኋላ አትችሉም ደሞ እናንተ ይላሉ አትችሉም ነበር ለዚህ ነው አንዱ ሰሃቢ መጥቶ ያ ረሱላህ እንደዚህ ሁሉ ጊዜ መጾም ይችላል ልጾም ያላችሁ ተው አትችልም እንደዛ ይባል ነገር ስለዚህ الله سبحانه وتعالى قد سألها قوم من قبلكم ثم أصبحوا بها كافرين الله سبحانه الذي لا تسألوا عن أشياء إن تبدى لكم تسؤكم وإن تسألوا عنها حين ينزل القرآن تبدى لكم عسى الله الله سبحانه وتعالى كذب في تعالى تشوسوا عفى الله عما سلف عفى الله عنها والله غفور حليم قد سألها قوم من قبلكم ثم أصبحوا بها كافرين سورة المائدة لا الله سبحانه وتعالى يني قرآن آتها سيئة مما لتنا عند نقر يعني كزم كتب على شو يعني نقر يقد من دن ومنام بلا شو بمتأيك راسة شون أتدركوا ويما أتتاكتوا إلى الله سبحانه وتعالى لا تسألوا عن أشياء إن تبدى لكم تسؤكم من البعض ملسوسي متى راسة شون يميك بدا شونا يميك شكرا شوي هنا لنا بلو الله سبحانه وتعالى كذب في تيالو تهزبوج تأيك أو تشكروا لذي ندى مسالي يا سورة البقرة سمو بقرة ميلو راسو يتسيّم بطن إنا قال لن نبي الله موسى عليه السلام من ألاتشو وإذ قال موسى لقومه إن الله يأمركم أن تذبحوا بقرة በቃ አንድ ላም ፈልጋችሁ እረዱ አላቸው ላም በቃ ፈልጋችሁ እረዱ የሆነ ሰው ሞቷል ሰውየው የገደለው አልታወቀም ስለዚህ እንዲታወቅ ከተፈለገ አንድ ላም እረዱና በዛ ስጋ ያ የሞተውን ሰው ንኩት ራሱ ተነስተው የሞተው ሰው እገሌን የገደለኝ ብሎ መልሶ ይሞታል አላቸው ይሄ አላህ Subhanahu Wa Ta'ala ፍርድ ነበር በኋላ ይሄንን ማድረግ ሲችሉ እነሱ ግን ምን ብለው ይጠይቃሉ لا مجمر اتقلدبن قالوت اتتخذنا هزوا يقلدكبن او ياشوفكبن يلوتال يتبالوتن اندمارق معناته كن الله سبحانه وتعالى براسه بموسى عليه السلام اندبت اند تنغراچو ياسينال ما هي ادعو لنا ربك يبين لنا ما هي من اينت البقرانات من اينت لامنات ينغران بزي غزي من علاچو سو لا فارض ولا بكر عوان بين ذلك فافعلوا ما تؤمرون مزغاون يوت سبحان الله እንደዚህ አይነት እንደዚህ አይነት እንደዚህ አይነት ሶስት አይነት ባህሪ ያልተነካች ምናምን ብሎ ብቻ የተወሰነ ባህሪዎችን አስቀመጠና ከዛ ففعلوا ما تؤمرون አላችሁ ማሰሪያውን የታዘዛችሁትን ዝም ብላችሁ አድርጉ ብሎ አጠራላችሁ ግን አሁንም ኖ እነሱ ለመስራት ስላልፈለጉ አሁንም ምን ይላሉ قال ادع لنا ربك يبين لنا ما لونها ቀለም ወንደው ይንገረን ያሉ ከለሯን እሺ ምንድነው ይንገረን قال انه يقول انها
بقرة صفراء فاقع لونها تسر الناظرين بتام كبار هنا بزاك زي ما يجن كلر على قفاچو معناته كذا اندغنا يانن ماغنيتم ما درغم يميچلوبت هنيتا دمو سيمتا اهونم يما يهون طياقوچن ابزتاو اندغنا قال ادع لنا ربك ما هي ان البقرة تشابه علينا وان ان شاء الله لمهتدون اهونم አልገባንም እንደገና ንገረን አስረዳን ብለው አሁንም ያደርቁታል ከዛ አሁንም የበለጠ ሌላ ከባድ እንተና መጣላችሁ قال انه يقول انها بقره لا ذلول تثير الارض ولا تسقي الحرث مسلمه لا شيه فيها አምስት ሌላ ባህር ያመጣባት ላም ወላይ ማለት እና ይሄንን አይነት ሁሉ አድርጋችሁ ካልሆነ በስተቀር አሁንም ايون مالاچو الله سبحانه ايهن لام لمامطات بتام اند تچگرو يتلايو تاريخوچ ياسايانو سلازي الله سبحانه وتعالى كنيا ميفلگو انيا الله وانا يادرگبن بتام وساني وساني يهونو نگروش لاي تكرت ستتن يلباچنن اندنسرانا كذا بوحالا ليلاو ترف يهونو نگروچن بتام هنيتاوچ سيمچاچولننا نگروچن بتام በውቀት በጣም በልጽገን በደንብ ማበርበት በመንችልበት ወቅት ሊቀመጡ የሚችሉ ነገሮች ናቸውና የመጨረሻ መደምደሚያ ማደርገው እንደ ለምሳሌ ሶላት ማይሰግዱ ሰዎች እንኳን ሶላት እንኳን በትክክል ሰዓቱን ጠብቆ ማይሰግድ ሰው ወይም ሶላቱን ጭራሽ የማይሰግድ ሰው ሶላት ሲሰገድ እዚህ ጋር ነው የሚይዘው ወይስ እዚህ ጋር ነው የሚይዘው ወይስ እዚህ ጋር ነው የሚይዘው ብሎ ይጠይቃል መጀመሪያ ማይሰግድም እሱ ና እንደዚህ ብሎ የጠየቀውን አንድ ሼክ ምንድነው ያለው አይ አንተ ብቻ ለመስገድ ያብቃህ እንጂ እንደዚህ ቢሆን ያዝ ፈቅጄልሃለሁ እና እንደዚህ አይነት ነው አብዛኛዎቻችን አንዳንዴ ምናነሳቸው ጥያቄዎች ከኛ ጋራ እኛ ያለንበት ሁኔታ የሚመጥኑ አይደለም መጀመሪያ ወሳኝ ትላልቅ የሚባሉ አላህ Subhanahu Wa Ta'ala የሚፈልጋቸው ነገሮች እየገነደስን ከዛ በኋላ ግን ምናነሳቸው ጥያቄዎች በጣም ከኛ የራቁ ናቸው ስለዚህ ከዚህ ሐዲስ የምንተቀመው በአጠቃላይ ዛሬ ባነሳሁት ሁኔታ አንደኛ ቤታችን መስጊድ ከቤታችን ቀጥሎ በጣም ለናሰበት የሚገባው ለነውልበት ለናሳልፍበት የሚገባ የሆነ ቦታ መስጊድ ስለሆነ የምንማማርበትን ቦታ ማዘጋጀት ፕላን ማረግ ራሳችንን ማጽዳትና ማዘጋጀት ልብሳችንን የመሳሰሉት እንደዚሁም ደግሞ ትምርት ቦታዎችን ፈልገን ማግኘትና መማማር እንዳለብን ያሳያል ሐዲሱ ከዛ በኋላም እንደዚሁ ሄደን ዓሊሞችን አስተማሪዎቻችንን ያቃሉ ትንሽ ምንላቸውን ሰዎች በሙሉ ሄደን ዲናችን ወሳኝ ያረገብንን ወሳኝ ወሳኝ የሆኑ ጥያቄዎችን መጠየቅ መማማር እንዳለብን ያሳየናል አላህ Subhanahu Wa Ta'ala በሰማነው የምንሰራ በመናገረው የምንሰራ ሰዎች አላህ ያድርገን ለዛሬ እዚ ላይ አቆመዋለሁኝ ምክንያቱም ወደ 37 ደቂቃ አልহামዱሊላህ ሄደናል ከዚህ በኋላ ኢንሻአላህ ለጥያቄና መልስ ተዋለሁኝ በሚቀጥለው የምናየው አልኢስላም የሚለውን ቃል በጣም ከባድ የሆነ ነገር ነው እሱም የደየቀው አልኢስላም የሚል ነው ግን እኔ ወደ ዝርዝሩ የኢስላም መልሱስ ከመግባቴ በፊት ኢስላም የሚለው ቃል ራሱ አረብኛ ከመሆኑ የበፊቱ አረቦች ኢስላም የሚለው ቃል በቃ ቃሉ በጣም ስለሚገባቸው በቃ ገብቷቸዋል ወዲያው ነው ደማቸውስ ነው የሚገባው ቃሉ ራስ ወዲያው ግን እኛ አሁን ገና ኢስላም የሚለው ወደ አማርኛ መለወጥ አለበት ከዛ አረብኛው ደግሞ ምን ለማለት ተፈልጎ ነው ማስረጃ ያስፈልገናል መዘርዘር አለበት ስለዚህ ኢስላም የሚለው ቃል ምንድነው ምን ይመስላል የሚለው ኢንሻአላህ በሚቀጥለው ጊዜ እናያለን አላህ ካለ ስለዚህ ይህንን ሐዲስ አላህ ካለ ምናልባት በተወሰኑ ክፍሎች ደግሞ ኢንሻአላህ የከፋፈልን አይተን የምንጨርሰው ይመስለኛል አላህ Subhanahu Wa Ta'ala የዛ ሰው ይበለን ከዚህ በኋላ ያለውን ለጥያቄና መልስ ኢንሻአላህ እተወዋለሁ مرحبا جزاك الله خير تمام يا ጥያቄን በተመለከተ ጅብሪል አለይሂ ሰላም ማሙሱሊ እንደምንም በጊዜ መልሱን ያቀርባል መልሱን ስለማያውቀው አይደለም የጠየቃቸው እያወቀው ነው የጠየቃቸው እና አውቀው መጠየቅ ይቻላል ማለት ነው እያወቀው መልሱን መጠየቅ ይቻላል ማለት ነው እና ያው ፐርፐዙ ከጀርባ የተለያየ ነገር ሊኖረው ይችላል ሰው የሚጠይቅበት አንደኛው ሁለተኛው ጥያቄ ተፈላፈል የሚለው እንዳለ ነው ያኔ ያው ረሱል ገና ያሉ ነው እንደ ቁርአን ወርዷል አለቀም እና ብዙ ጥያቄ ቢጠየቁ እንትን ነው አሁን ግን ሁሉ ነገር ተዘግቷል ሁሉ ነገር አለ ግልጽ ነው እና አንዳንድ ጥያቄዎችን መጠየቁ ችግሩ ምንድን ነው
ፈርፈዝ ማውቅ እስከሆነ ድረስ በመፈላፈል በሚል ሰውን ማሻሻል ጥያቄ እንዳይጠይቅ ማድረግ አይሆንም ወይ? ምክንያቱም አዲስ ነገር አይመጣም፣ ያለ ነገር የሚነገረው እና ሰውን እንዳይጠይቅ ወደኋላ የማለት ጉዳይ ነው። ጀዛከላህ ኸይር። በጣም ወሳኝ ጥያቄ ነው ያነሳው። ሁለቱም ወሳኝ ነገሮች ናቸው። የመጀመሪያው ጅብሪል አለይሂ ሰላም ነብዩን ሰለላሁ ዐለይሂ ወሰለም መጥቶ የጠየቀ ጊዜ መልሱን ያቀው ነበርና መጥቶ ጠይቋቸዋልና ይሄም ያሳየን የምናቀውንም ነገር መጠየቅ እንችላለን ማለት ነውና ይሄ እንዴት ይታያል ወይም ደግሞ በምን አይነት መልኩ ነው የምናየው የሚል አይነት ነው። ወይም ደግሞ ያው ከዚህ ጀርባ ለነማረው የሚገባ ነገር እንዳለ ወንድሜ ጣሃ እየጠቆመን ነውና አንድ ሰው የሚያቀው ነገር መጀመሪያ ጅብሪል አለይሂ ሰላም እዚህ ቦታ ላይ አክት ያረጋ ያለው እንደማያቀ ሰው ነው። ቀደም እንዳልነው የገጠር ሰው ነው ምናምን ሆኖ ነው መጥቶ የሚተና አንድ ሰው ሆኖ ነውና መላእክታ መሆኑን እነሱም አያውቁ። እንደው ሐዲሱ መጨረሻ ላይ ኢንሻአላህ ወደፊት እናየዋለን። የጠየቀው ያወቁት ጅብሪል አለይሂ ሰላም መሆኑን ያወቁት በጣም ፈለቢፍቱ መልየን ብሎ ነው። ከዛ ትንሽ ጊዜ ቆይተው ነው ያወቁት ነው የሚለው። ስለዚህ ይሄ አጠያየቁ እንግዲህ እንደማያውቅ ሰው ሆኖ ነው ማለት ነው። ነገር ግን እንደው ጥያቄ ብናነሳ አሁን ጅብሪል መሆኑን ካወቀም በኋላ የሚያቀውን ሰውየው ቢጠይቅ ምን ችግር አለው የሚል ነው። ምንም ችግር የለው ቢሻር يعني ዋናው ግን መሆን ያለበት አላማው ሰውየው ሲጠይቅ መሆን ያለበት ሰዎች እንዲማሩ ለምሳሌ። ምክንያቱም ሌላ ሐዲስ አለ አንድ አንዴ ማን አንድ علمን የሚፈልግ ሰው አለ አንድ አንድ ሰው አለ مما يبتغى به وجه الله يا الله سبحانه وتعالى فيت የሚፈልግበት ሆነውን ግን ليماري به السفهاء አንድ አንድ እዛ ውስጥ ያሉት ሰዎች ይሁት ይሄ እኔና ኡስታዝ ብቻ መናቀው አይነት ነው ጥያቄው። እናንተን ብዙ አይመለከታችሁም አይነት ነገር አይነት አጣያቅ ቢጠይቃለ ግልጽ ነው። አንድ አንዴ አንድ ሼክ ነበሩ ይባላል አንድ ደረሳ ነው የነገሩኝና አንድ እንደ ትልቅ ሰው ናቸው እንደ ሼክ ነገር ራሳቸውን ያረጋሉ ግን ብዙ አያውቁም። ግን ልጆ ሰዎቹ ጋር ልክ እንደሚያቅ ሰው ግን አክት ማረግ ይወዳሉና ለምሳሌ በአረብኛ ባሚር ምናም ይባል ነገር አለና አንዳንዴ እቺ ቃሏ እሳቸው በደንብ አልገባቻቸው ነገር ግን ተማሪዎቹ በሙሉ ግን እንደማያውቁ እርግጠኛ ናቸው። እና ምን ይላሉ ልክ ሰውየው ያስረዳ ያለ እቺ ነገር ባሚሯ ወደዚህ ነው አይደል መተመለሰው ይላሉ። እና በአንድ አይናቸው ግን ማንን እያዩ ነው ተማሪዎቹን እያዩ ነው እንደዛ ማለት። ያ ማለት ምን ማለት ነው እኛ እኔና ኡስታዙ ብቻ ምናቃት ነገር ናት እቺ እና ራሳቸውን ከፍ ለማድረግና ሌሎችን ምን ለማድረግ ነው ዝቅ ለማድረግ ነው። ወይም ደግሞ ትልልቅ ዓሊሞችን ወይም ኡስታዞቹ ጋራ ክላሽ ለማድረግ ልክ እንዴት ነው ይሄን ጠይቄው አፉን አስያዝኩት ይሄን ጥያቄ ጠይቄው መመለስ አልቻለም ይሄን አይነት ጥያቄ ጠይቄው ከባድ የሆነበት ሆኖ ሲቸገር ታየ አይነት ነገር አለ አይደል? እቺን ነገር ለማወጣጣት ወይም እሱ መልሱን የራሱ የሆነ መልስ አዘጋጅቷል ከዛ የተለየ መልስ ከተሰጠው ለመከራከር ለመጨቃጨቅ እንዴት አይነት እንደዚህ ትላለ ብሎ ሰውየው ጋራ ሰጣገባ ለማድረግ የሚል አይነት ንያ ከሆነ ተገቢ አይደለም። ይሄ አይነት ከሆነ አጣየቁ ተገቢ አይደለም መቅረት አለበት። ነገር ግን አላማው መማር ከሆነ አላማው ማወቅ ከሆነ እሱ አንደኛ ሁለተኛ እሱ የሚያቀው ነገር ደግሞ እሱ ሲጠይቅ ሌሎች የማያውቁት ሰዎች በዛው በጠየቀው መሰረት ሌሎቹ ሰዎች የሚማሩበትና የሚያውቁበት ሁኔታ ለመፍጠር ከሆነ ኢንሻአላህ ችግር የለውም ማለት ነው። ይሄ ወሳኝ የሆነ ነገር ነው። ሁለተኛ ያነሳው ከዚሁ ጋር ነው። نعم ሌላው ጥያቄዎችን ማለት ሰዎችን እንደዚህ በጣም ትናንሽ የሆኑ ጥያቄዎችን ወይም ደግሞ አንዳንድ ጥያቄዎችን አስሬ ያነሱ መጣያቅ ምን ማለት ተገቢ አይደለም የሚል ነው የኔ መንፈስ አሁንና ይሄንን በመንልበት ወቅት ደግሞ ሰዎችን እንደው ጥያቄ እንዳትጠይቁ ደግሞ ፍርሃት እንዲለቅባቸው ወይም ማስፈራራት አይሆንም ወይ የሚል ነው። ሁሉም ጥያቄዎች መሆን ያለባቸው ብዬ ማስበው ነው ወይም ከዚህም ሐዲስም የምንማረው ምንድነው መጀመሪያ ወሳኝ የሆነው በህይወታችን ላይ የሚጠቅሙ ለምሳሌ ኢማሙ አህመድ
ምን ባህሪ ነበራቸው ለምሳሌ አንዳንድ ሰው እንደዚህ ነገር እናም ብሎ ይጠይቃቸዋል ምን ብሎ ይጠይቁታል አወቃዓት ይሉታል ይሄ ነገር ተከሰተ ወይ ይሉታል ሲሉት ላ ካላቸው በቃ እስኪ ከሰጣብቅ ይሉት ነበር አንዳንዴ ጭራሽ ያልተከሰተ የማይመስል ነገርና መጠየቅ ይወድሰዋል ግልጽ ነው እንዲህ ቢሆንስ ብሎ ምናም ይፈላሰፋል አንዳንዴ ደግሞ በተግባር ሊያውለው የማይችል እሱ ራሱ አሁን ሌላ ችግሩስ ነው ያለው ሌላ ጣጣውስ ነው ያለው ሌላ ማድረግ ያለባቸው ነገሮች ማድረግ ያለበት ነገር አለ ቀድሞ ያ ነገር ይያለበት ለምሳሌ እንደ ትምርት አንድ ሰው እንዴት እንደሚያገባ መጠየቅ ጥሩ ነው አይደል ግን ስለ ልጆች ቢጠይቅ ቆይ መጀመሪያ ግን እቺን ብጠይቅስ ጥሩ አይደለም ወይ ብለን እንመክረው እንችላለን ለምሳሌ ቀድሞ መሆን ያለበትን ነገሮች ማለት ነው ስለዚህ የተርቲብ የማስያዝ ወይም ደግሞ የጥያቄዎቹን ደረጃ ማስያዝ የሚል እንጂ ጥያቄዎችን መጠየቁ ተገቢ አይደለም ማለት አይደለም አንዳንዴ ራስ የለቀቀ በጉዳዩ ላይ ባሁኑ ሰዓት ሊጠቅመው የማይችሉ የሆኑ ነገሮች ላይ ከመተኮር ግን ወሳኝ የሆኑ በህይወቱ ላይ ትርጉም ያላቸው ነገሮችና ሊሰራቸው ከራሱ ጋር ከህይወቱ ጋር የተያያዙ ነገሮች ላይ ያተኩር ለማለት ነው ኢንሻአላህ ጀዛከላህ ኸይር አውፋሪ ቡሊና ስለ ጥያቄ ግድም ብዙ ነገር ነው አስተማሩ ስለ ጥያቄ ብዙ አደም ለምን አንድ ሰው ደሚሩም ብሎ እኔና ሼር ምናው ራሱ ደረጃውን ከፍ ለማድረግ ተይቀራል ያሳወሱ ነገር አለ አንድ ሼር ሙፍቲ ነው ከአዝሐር መጥቶ እዚህ ደረጃ ላይ አንዳንድ ነገር ደስ ሰጥቶ ነበር ምን አሉ ኢማሙ ሻፊዒ علم ያስተምሩ ነበር አለ እግራቸውን ደሞ እዝል ነበራቸው እግራቸውን እንዲዘርግቶ እግራቸውን እና علم ይሰጡ አንድ ሼር ልክ ሰው በማማ አድርጎ ትልቅ ሰው ሆኖ መጣ እና አድርብ እንግዲህ ይሄ እኔ የበለጠ ዓለም ሊሆኑ ይችላል አሉና አገራቸውን ሰበሰቡ ከወዝራቸው ጋር በኋላ ተቀመጡ ሼኩ ተቀመጡ በተቀመጡ በኋላ እሳቸው እንግዲህ ነስበን እየሰጡ ስለ ረመዳን እንትሩ ልፈጅሪ ኢላ ሁሩብ ሸምስ ምሎ ሲናገሩ ሼኩ እንግዲህ ጥያቄውን አመጣ እንደ ቅድሙ ሰውዬ ጥያቄውን ሲያመጣ ኢላ ማግሪበት ሸምሱ ዋላ ሀውስ አልገባች እንደሆን ብሎ እግራቸው ዘረጋ ምክንያቱም ደረጃውን አወቁ ኢማማ ብቻ ነው እየተመጡ ምኑ ነው ስለዚህ አሁን የተናገሩት አሁን ይሄ ከዚህ የምናገኘው ነገር ነው ደረጃችሁ ሲንጠይቅ እንደው ግድግ ብሌን ነው የምንጠይቀው እንጂ ትንሽ ወደዚህና ወደዚህ አድርገን ይህን ነገር መጠየቅ ይገባኛል ወይ እስቲ ትንሽ ሰብር ላድርግ ወይ ትንሽ ደግሞ እንደውም ሌላስ በሌላ ምክንያት ሼኸ ያመጣ ይሆናል ብሎ ሰብር አያድርግም ስለዚህ ይህንን ከዚህ ኢማሙ ሻፊዒ የምንማረው ነገር ነውና ጀዛኩም ላኸይር አሁን ለኢማሙ ሻፊዒ አቡ ሐኒፋ ሚሉታል ለኢማሙ ሻፊዒ እግራቸውን መዘርጋት ተፈቀደላቸው ሳይውት ሰው ይሆናል ናም ሰላም አለይኩም ወአለይኩም ሰላም ዘከረ ግን አንድ በጣም ትንሽ ይሄ የሚያቁትን መጠየቅ የሚለው ላይ እኔ ብዙ እንትን የለውም ለማስተማር ሌሎቹን ከሆነ የሚማረው ሰውየውም ራሱ ጥያቄ ብጠይቅ ጥሩ ነው ግን አንድ የተለመደ ነገር ነበረ ለምሳሌ እኔና ሙሐመድ በሆነ ነገር ላይ ባንግባባ ወይም ደግሞ እሱን አታክ ለማድረግ ወይ ደግሞ እሱ የሚሰራውን ነገር በሆነ ድክመት ነው ብዬ ማይሆንኔ እሚጠይቅ ሰው አለ እሱን እንትን ለማለት ማለት ነው የእሱን ድክመት ለማጋነን ማለት ነው ወይም ደግሞ በሁለተኛ ደግሞ አንዳንድ እንትኖች አሉ ማለት ለምሳሌ ሄሞሊድ ይፈቀዳሉ አይፈቀድም በሚል ውዝግብ አለ እና እነሱን አይነት ነገሮች ራሱ ፊትና ለመፍጠር ጠየቁ ጥያቄዎች አሉ ብዙ ጊዜ እና እሱን ማለት አሁን ይሄ ቅድም ሲያስተምሩ ኡስታዝ ይሄ ያጠያየቅ ያሉት ነገር ትልቅ ትምህርት ነው ምክንያቱም ሰውየው
የማያቀውም ወንደሙ ላይፍ ላይ ደረሰው ነገር እንት ለማለት ለመጠየቅ ማለት ነው እና እሱ ነገር ላይ በደንብ ስትረስ ማድረጉ ጥሩ ነው ለማለት ነው በተለይ ኮሚቴያችን የሆነ ዲቫይድ አድርጎ ፊትና ለመፍጠር የሚጠየቁ ጥያቄዎች አሉ የሚጠቅሙ ሳይሆኑ ግን የሚከፋፍሉ እና በእነሱም ላይ ትንሽ ጀዛከላህ ኸይር ይሄ ባለፈው ጊዜ ስለ ንያ ተመረን ነበር ትዝላችኋል ስለ ንያ በመንማርበት ወቅት ትልቅ ያተኮርነው ነገር በተለይ በመንማርበት ወቅት ንያችን በጣም ከአላህ ጋር ሱብሃነሁ ወተዓላ ነው መያያዝ ያለበት አላህን ሱብሃነሁ ወተዓላ ፈልገን ነው መንማረው የምናስተምረው የምንቀበለው በዚህ ጉዳይ ላይ ንያው የትም ቦታ ላይ ማለት ምንም ነገር ሲይ ኢቭን ሲሰግድ ሲሰግድ እንኳን ሰውየው ንያው መጥፎ ነገር ውስጥ ካለበት እኮ አላህ Subhanahu Wa Ta'ala ይቀበላል ነው ለምን ለአላህ ብዙ ነገር አያደርግም ምንም ያ ንያ የሚባለው ነገር ለዚህ ነው ከባድ የሆነው ጉዳዩ ማለት ነው ስለዚህ እንዳልከው ወንድሜ ጥያቄው ወይም አጠያየቁ ሰዎችን ለማነቆር አሽሙር የሆነ ጥያቄዎች ወይም ደግሞ አንዱን የዛ ውስጥ ያለውን ሰው ስማ በደንብ ያው እንዲባልልህ እንዲሉት ወይም እንዲባል ወይም የአይነት ስሜት እንዲሰማው እንዲሸማቀቅ አይነት ጥያቄዎችንም ሆነ አንዳንድ ነገሮችን የሚያደርግ ሰው አላህ ጋ ነው ሂሳቡ አላህ ጋ Subhanahu Wa Ta'ala ምክንያቱም አላህ Subhanahu Wa Ta'ala ይሄን አስመልክቶ ወለቀድ ኸለቅና ልኢንሳና ወነዕለሙ ማ ትወስዊሱ ቢሂ ነፍሱ ወነሕኑ አቅረቡ ኢለይሂ من حبل الوريد سبحان الله الله سبحانه وتعالى اني فطرت نو اني سو نيي فطرت انا لب وسط ول ول ميل نجر انكون اقالو مال الى الله وسواس يونه نجر وسط ميولاولو نجر انكون اقالو ياله نو الله سبحانه انا كدم سراچين يقرب نو الله سبحانه وتعالى سلازي الله سبحانه وتعالى مفرات بتشا نو بزي گوداي لاي نو مكر ميبالو جي سوي الله ان كالفرا اذا لم تستحي الله النبي صلى الله عليه وسلم اذا لم تستحي فاصنع ما شئت حيا كليله منم ميگدبه نغير يلا يو فرنجوچ راقوتاچو يلا منم هايمسلاچو ها وند لو وند هو منگل لاي ساسا مال ارلم بقى اذا لم تستحي مالت كو ينو حيا كليله سو حيا ميبالو كلبو كتنقله يفلغون يسام ስለዚህ አሁንም አለባብሶ ምን ብሎ ቢሰራ እንኳን እዚ ሰው ፊትም ቢያስመስልም ወይም ያ ነገር ሼህ ሆኖ አንዳንዴ ዳዕዋ በሚያደርግበት ወቅት በሚያስተምርበት ወቅት ሆን ብሎ እነገሬን ለማነቆር ብሎ የሚያደርግ ከሆነ በጣም አደጋ እንድንጠቀም ሁላችንም እንድናድግ ሁላችንም አንድ ቦታ እንድንደርስ በሚል ጥሩን ያከለለው በስተቀር በጣም አደጋ ሁላችንም ላይ ማለት ተማሪውም አስተማሪውም አላህ ይጠብቀን ሁላችንም ማለት ስለዚህ ዋናው አላማችን መሆን ያለበት ሰው እንዲጠቀም እኛም አብረን ጀነት እንድንገባ ምክንያቱም ማንም እዚህ ቦታ ላይ የሚከፈልሁም የለም የሚከፍልም የለም አልহামዱሊላ يعني الله فيت سبحانه وتعالى እንዲቀበለን الله سبحانه وتعالى ጊዜያችንንም አጥፍተን ጊዜያችንንም አጥፍተን ፓወራችን ኃይላችንንም አቃጥለን አንዳንዴ ማለት ሱብሃንአላህ ከዛ ብዙ ነገር አንዳንዴ የምታዩት ሰፈር የሚደረገው ነገር በጣም ብዙ እንደዛ ሆኖ በዚህ ላይ ደግሞ አሁንም ይሄ መናቆር ነገር ወይ ሌላ ንያ ውስጥ ገብቶ ሰውየው አበላሽቶበት ዱንያም ላይ እንደዚህ ሸቃ ሆኖ በጣም ለፍቷል ብዙ ነገር አርጓል ጊዜውን አጣባዋል በጣም ብዙ ነገር አጥቷል እንደገና አኺራም ላይ ይሄን ያረከውኮ እዛ እንደዚህ ያሰበህ ነበር ስለዚህ ያ ያሰብከው ነገር ተሳክቶልሃል እዚህ እኔ ጋር ግን ምንም የለህም ብሎ አላህ Subhanahu Wa Ta'ala ያባረው አላህ ይጠብቀን ስለዚህ በሌላው ቀደም አሁን ያነሳው ነገር አለ አንዳንዴ ሌብል ለማረግ ሰዎችን ለምሳሌ ይሄን ነገር ይደግፍ ነው ወይስ የማይደግፍ ነው ሼኹ ስለዚህ እንዴው ነገር ጠይቀን ይሄ ነገሌ ነው ማለት ይባላል ወይም ደግሞ ገሌ እንደዚህ እንደዚህ የሆነሽ ጥያቄ ጠይቀን ያቺን ጥያቄ ከሰውየው ከአመላለሱ ምናምን ከእንትን ካለን የነገሌ ነው ማለት ነው እንደዚህ ይባል እንደዚህ አይነት ዓለም ውስጥ መግባታችን በጣም የሚያሳዝን ነው ሰው የሆነም ነፃ ያደርገው ስለዚህ በነፃ የሚያስተምርም አይኖርም ማለት ነው ምክንያቱም እንዲካልኩኝ እንዲልባል ነው ይላል ለዚህ ነው እንተና ማን ነው ኢማሙ صاحب كتاب الاعتصام والاعتصام ሚለውን كتاب የጻፉት አንድ ዓሊም አሉና
በጣም ትልቅ ዓሊም ናቸው እንደዚሁም ደግሞ ይሄ الموافقات የሚለውንም kitab የጻፉት ነው ኢማሙ الشاطبي يعني على اعتصام للشاطبي ኢማሙ الشاطبي ተዛለኝ رحمه الله عند መጽሐፍ አላቸው على اعتصام مثل kitab على اعتصام ማለት በአላህ Subhanahu Wa Ta'ala መንገድ ላይ መጠበቅ ምናምን የሚል ነውና አንድ ቮሊዩም ነው አንዳንዶቹ ሁለት ቮሊዩም ያረጉታል በጣም አስፋፍተው ቆንጆ شرح አድርገው ጽፈውበት በጣም ይገርም kitab ነውና መግቢያው ወደ 100 ምናምን ገጽ ይሆናል መግቢያው ብቻ ማለት ነውና መግቢያው ላይ መታነቡት ነገር የሰውየው ምንድነው በቃ እንዲካልኩኝ እንዲሉኛል እንዲካረኩኝ እንዲሉኛል እንዲካረኩኝ እንዲሉኛል እያለ በሚሰጣቸው ፈትዋዎች ያሉትን የተባለውንና የደረሰበትን ነገር በሙሉ ነው የጻፈው እና እንደውም አለ የሆነ ጊዜ ከገረመኝ ነገር አለ እኔ በጣም የገረመኝ ነው እሱ ሳራቦት እዚህ ላይ ያለው ነውና ምን ይላል የሆነ ነገር ላይ መልስ ከሰጠው አለ ያ ነገር እነገሌ የሚያስቡት ከሆነ እነገሌ ይሉኛል አለ ከዛ በኋላ ደግሞ አለ እነገሌ ደግሞ ሲሉ እንደዚህ ከዛ አንድ ጊዜ ምን አልኩኝ አለ በቃ ከሁሉም እንዳያደርጉኝ ብዬ ዝምታን መረጥኩ አለ በሆነ ጉዳይ ላይ ዝም ስል ደግሞ ዝምታዊው የሚል ስም ሰጡኛል እሳቸው ዋቂፊያ ማለት ነው ባረብኛው መጀመሪያ ሙርጂኢ ነው አሉኛል እንደዚህ ነገር ስላቸው በኢማን ጉዳይ ላይ አንድ የሆነ ነገር ጠየቁኝና አንድ ነው ስል ሙርጂኢ ነው አሉኛል ሙርጂኢ ማለት ኢማን ወደ ኋላ የሚመልስና ኢማኑን ወደ ኋላ አርጎ ስራ ላይ የሚያተኩር ማለት ነው በሆነ ነገር ደግሞ በዛ ጉዳይ ላይ ደግሞ የሆነ ነገር ማብራሪያ ጨምሬ ስነግራቸው የሆነ ነገር ነው አሉኛል ኻሪጂ ነው አሉኛል ኸዋሪጆች የሚባሉ አሉ እነሱን ነው አሉኛል ከዛ በኋላ ሁሉንም ላለመባል ብዬ ዝምታን መርጬ ለሞ ሲጠይቁኝ ዝም ማለት ጀመርኩ አለ የሆነ ጉዳይ ላይ ሲሉኝ ዋቂፊ የሚል ስም ሰጠኛል ዋቂፊ ማለት ነው ዝም የሚል ማለት ስለዚህ አተርፈም ልክ እንደ አንድ የሆነ ምሳሌ ያለ ሁሉ የምሰማውና የሆኑ አባትና ልጅ ናቸው አያይዘው በሚሄዱበት ወቅት ሰዎች በጣም ያነውሯቸው ጀመር ምን አይነት ጅሎች ናቸው አያውን ዝም ብለው ይለቁትና ይሄዳሉ እንዴ አንዱ እንኳን አይሳፈርበትም እንዴ ምናምን አሉ ይላል ባዶ አያውን ባዶውን ሲለቁት ማለት ከዛ እሺ ብሎ አባቴው ምን አለ ልጁን አንተ ተቀመጥ አለውና መሄድ ጀመረው ሲል ምን አሉ እንደው ይሄ ምን አይነት የማይረባ ልጅ ነው አባቱ በግሩ ይሄደ እሱ በአያ ላይ ተቆናጥቶ ይሄዳል ምናምን ብለው ልጁ መተቸት ጀመረው ከዛ ኦኬ ልጁ ደሞ ወረደና ከዛ አባቴው ተቀመጠና ደሞ ይሄድ ማለት ጀመረው ከዛ ምን አይነት ጨካኝ አባት ልጁን በግሩ ያስከደዋል እሱ አያውን ተፈናጠው ይሄደ ብለው ማ እንትን ማለት ጀመረ በኋላ ላይ ጨደቃቸው ምን ያርጉ ሁለቱም አንድ ላይ ተሳፈሩና አያውን እነዚህ ኬሲዎች በዝነት የሌላቸው አያው ገደሉታል ሁለቱም ነው ለሁለት አያው ገደሉታል ከዛ የመጨረሻ እንግዲህ ምንም አንድ ነገር ነው የቀራቸው ባዶ ለተለቀውታል እንደገና አንዳንድ ተሳፍረው አዩት ምንም አልሆነም ሁለቱም ተቀምጠውም አዩት ምንም ስለዚህ ተሸከሙት አለው አህያው ለሁለት ሆነው እና እንደዛም ቢሆን ያው ምን ይሉታል ምን ይሏቸዋል ማለት ነው እነዚህ ጅሎች ይሏቸዋል ስለዚህ እንደዚህ የሆኑ ሰዎች አሉ ምንም አይነት ሐሳብ ብትሰጥም ብታስተምረም ብትልም ወይም ብትጠይቅም እንደዛው ጠያቂም የምትሆንበት ወቅት በእያንዳንዱ ጉዳይ አይቀርልህም የዚህ አይነት ባህሪ ያላቸው ሰዎች አሉ። እንግዲህ አላህ Subhanahu Wa Ta'ala ሁላችንንም በተለያየ አይነት መልኩ ነው የፈጠረን ግን ዋናው ንያ ነው። ሰውየው ይሄን ነገር በሚያረግበት ወቅት ሌላው ግን እዚህ ቦታ ላይ እንደመደምደሚያ ደሞ ምናግራችሁ ጥያቄ ከጠየቅኩኝ የኔ ማንነትን ይታወቃል ብለው የማይማሩ ሰዎች ደሞ አሉ። ከተማርኩኝም እንደዛው አሁን ለምሳሌ በጀማዓ ሆነን ቁርአን መቅራት የሚል ፕሮግራም እናደርግ አንዱ ቁርአን መቅራት ማይችል ከሆነ ግን እንደ ሼክ አክትም ያደርግ ከሆነ ሰው ፊት በሚቀራበት ወቅት ምን ሊባል ነው ሊታወቅ ነው ማለት ነው እንዴት እንደሚቀራ ስለዚህ እንደዚህ ከመታወቅ ሼክ እንደተባልኩኝ ልቀር ብሎ ሰው ቁርአን ሳይቀራ ሚኖራል እንደዚህ አይነት ባህሪ ያላቸው ሰዎች ወይ kitab ስንቀራ ሁለት ሶስት ፊደሎች ሲሳሳት ወይ አንዱ ሲያርመው ምናምን ከተማሪዎቹ መሃል አንድ ችግር ከተፈጠረ በዛው በቃ አይ እኔ እየተጋለጽኩኝ ነው መጣው ስለዚህ እንደማላቅ ሰዎች ፊት እንትን ከመል ምን ይሻላል በቃ ያ ቃል ዓሊም ይያሉኝ ኡስታዝ ይያሉኝ ሼክ ይያሉኝ በቃ ምን ይሻላል ከረቀት አንዳንዴ ወርወር ይያሩክ ያለችኝን ብሎ ደሞ ሳይማር ምን ይቀመጣል ሱብሃንአላህ መሆን ያለበት አላህ ሰጥቶናል ምሳሌ ነብዩን ሰለላሁ ዐለይሂ ወሰለም እንደዛ አላህ ሁሉ ነገር አመቻችቶላቸው ምንድነው ያላቸው وقل ربي زدني علما وما اوتيت من العلم الا قليل
الله قليل قليلة يعني بتعب تنشنا يتسطعك يا أوقات بلو الله قال أقلنا سلازي هل أوقات ما جمعنا ندال لبنا إمام أحمد اندزا علم تسطعك تنية وطامة ويالة عنده متو إياه شاشاك يونا دعا رقلاك كيف عملتها وسيلوت حدثنا منام بلو يونا شيخنا قراك اندزا عندتها ممو وكاكو كلم ستنجانو مسافيا كلام ورا بقرام تقولين عالم بذا وقت توب ناتشو من قصت يا من الله تشو منام كساتشو إنت شال عالم يلا بيبال بس وقت لا ناتشو ساج نزا بلاد رسوب باتشو بتشار شال عالم نو جسار قوات شو ربنا نا من علو عم تقولين ورا كتلة صافانو يعني اسمين الجراتشون حديثنو كان النبي صلى الله عليه وسلم كقالي شا كقالي شا كقالي نزا لا تام مسوم يدرك دعانو بلو نجراتشو حديث عم تالي من على شو عنده أفي هذا الحال يا إمام أحمد بزي أحواله الذي لتموت درسة تامه منام من قالوا إمام أحمد رحمه الله العلم من المهدي إلى اللحد وكانت مالت كأكف كعن قلبا جمرو اسكا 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 كبر درس لحد واسكا متكبان وعلو سلازي إيا عينة سميثنو اللي سمانو ميقبا عالم نتاق الله أننا نقروشن قل أما تاقع شو نقروش قالوا والله كنش بلنا تمر قلت سنو عند برنامج على دار الهجرة تجويد توب نج بيجي نو مامنو راسه بتعم جوبز نج بتعم إن شاء الله بيجي نو مامنو استمر الله منام تجويد بدأ جن عند دكتور إسماعيل فريدة من بالسوية متوا لنا والله عند مالك بتعم مرة قعدت عند مالك بدم مرة قعدت تجويد مي بالون ليلا جنا أنا تماركوت يومنا تنش دونا بتعم مرة قعدت لمن كل جزئين دوم يتش على سوام التاجين بتوقت إذا إنت خال بتعم عندنا ده يماست مارون زاديون تمار ولا متاقو كونه إنديت إندا متاستمر إنديت إندا متاستمر تمار بتعلى هذا ممكن سلزي كل جزء بتلاقي بنين قدايت شلأ من متعبت وقت كل جزء وفوق كل ذي علم عليم يعني ب كل جزء بوقت بالبيتوش كل جزء يبلاء الله سبحانه وتعالى على الرقبة شوال سلزي إذا شالوا سوتش ناتشوا بلن من الناس بعد أن يتنش من دو ومن أي بتوقت لما تكمل هو اللي رأسه كان زق الجمارة قالهم إن شاء الله الله يردان بتعم بزو ساعة وسلم جزاكم الله خير وصلي اللهم على سيدنا محمد وعلى آله وصحبه وسلم والسلام عليكم ورحمة الله وبركاته.